ሚድሮክ ኢንቨስትመንት ግሩፕ በአፋር በጦርነቱ ለተፈናቀሉ ዜጎች በሶማሌ ደግሞ በድርቅ ጉዳት ለደረሰባቸው ወገኖች የሚሆን የ60 ሚሊዮን ብር ነው ድጋፍ ያደረገው። የገንዘብ ድጋፉን የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ለሁለቱም ክልል ርዕሰ መስተዳደሮች አስረክቧል። የአፋር ክልል ርዕሰ መስተዳደር አቶ አወል አርባ ድጋፉ በወሳኝ ወቅት የመጣና የኢትዮጵያውያንን አንድነት በሁሉም መስክ የታየበት ነው ብለዋል። ሚድሮክ ድጋሚ ደግሞ 30 ሚሊዮን ብር ለአፋር ያው ሰዓት ወሳኝ ነው። ወሳኝ ሰዓት ላይ ማለት ነው። ወሳኝ ሰዓት ነው። ሁሉም ነገር ክብደት የአንዱ ነገር ቅልም ክብደትም ቅለት የሚወስነው ጊዜው ነው። እስጥሩ ጊዜ ጋር ነው ያሉ እና በዚህ ሰዓት ደግሞ ወደ ብዙ መቶ ሺዎች በተፈናቀሉባት ሰዓት ላይ ነው። በጁንታ ጦርነት በለኛ ትልቅ መልካም አጋጣሚ ነው። ለሰጣቸውን ፍቅር ክብር በጣም ነው። በአፋር ብሔራዊ ክልል መንግስት በህዝብ ስም ላቅ ያለ ምስጋና አለን። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጦፌ መሐመድ በበኩላቸው በክልሉ በአርባ ዓመታት ታሪክ ውስጥ ታይቶ የማይታወቅ ድርቅ ቢያጋጥምም በቀጣይነት ይህንን ድርቅ ከመቋቋም በተጨማሪ በመልሶ ማቋቋም ስራዎች ላይ ሚድሮክ ኢንቨስትመንትን ጨምሮ ሌሎች አካላትም ርብርብ እንዲያደርጉ ጠይቀዋል። ድርቅ ከአንድ ሚሊዮን በላይ እንስሳት ሞቷል። እንስሳት የሞቱባቸውን ከኑሮ የተፈናቀሉትን መልሶ የማቋቋም የሪከቨሪ የሪዚሊየንስ ስራዎች ናቸው ከአሁን በኋላ የሚሰሩት። በአብዛኛው የድርቁ ሁኔታ ከሳምንት ሁለት ሳምንት በኋላ እየተሻሻለ ይሄዳል ብለን እናስባለን። ይሄ ዛሬ ያደረጋችሁ ሚድሮክ ግሩፕ ያደረገልን ገዛም ለዚህ ስራ በጣም ይጠቅመናል እና በሶማሌ ክልል ህዝብና መንግስትም የተሰማንም ከፍተኛ ምስጋና ለማቅረብ እፈልጋለሁ። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ በበኩላቸው ድርጅታቸው የህዝብ ድርጅት መሆኑን ገልጸው በቀጣይነትም ዘላቂነት ባለው መልኩ የተለያዩ ስራዎችን በየክልሎቹ እንደሚተገብሩ ተናግረዋል። በዛሬው ዕለት ለሁለቱም ክልሎች 30 ሚሊዮን ብር የሰጠ ነው። በቀጣይ ግን ዘለቄታ የሆነ በተለይ ውሃ ልማት ላይ ሚድሮክ ለመስራት ከክልሎቹ ጋር ኦሮሚያም ላይ አፋርና ሶማሌ ላይ በተለይ የቆላማው አካባቢ ላይ ለመስራት ተወያይተናል። በቀጣይ ቤኒሻንጉልም ላይ እንዲሁም እናግዘው እርዳታ ይኖራል። ግዴታችን ነው ብለንም እናምናለን። የእኛ የምናስተዳድረው ሀብት የኢትዮጵያ ህዝብ ሀብት ነው። ሚድሮክ ኢንቨስትመንት ግሩፕ ከዚህ በፊትም በኦሮሚያ ጉጂና ቦረና ዞን ላጋጠመው ድርቅ የተለያዩ ድጋፎችን ማድረጉ ይታወሳል።